እስከ ዛሬ ለብዙ አመታት ራጉልና አንዋር እኮ ተቻችለው ነው ይኖሩት አልহামዱሊላሂ ረቢል ዓለሚን እኛ ሙስሊሞች ምድር ሁሉ ለኛ ጧሃራ ናት ምድር ሁሉ ለመስገጃ የተመቸች ናት እንዴ ብዙ እኮ እንደው መስጂዶች እኮ የተሰጧቸው ቦታዎች ቢታዩኮ እንደው ተሰብስበው አንዱን ቤተክርስቲያን እንኳን ያክሉን ብዬ ነው ማሰበው ምክንያቱም ቤተክርስቲያኖች ያዟቸው ቦታዎች በጣም ሰፋፊና አንድ ክፍለ ከተማ የሚያክሉ ቦታዎች ናቸው السلام عليكم ورحمه الله وبركاته ودنا يتكبراتو يا توفيق يوسف اوفيشال شانل بيت سبوچ انديت ناتشو داري انغدي باديس غداي متچيلاچوالو سمونون يتنسا عند غرغر نبره مسلم امنت تكتايوچنا انديم دمو بكريستنا امنت تكتايوچ محكل يتنسا غرغر غچت يتنساون غچت ببيتل تقوا مسجد اكبابي نو انش كبد يميل هونيتاوش تفطرو اندنبره ጣም ግርግር ተነስተው እንደነበረ እንዲሁም ደግሞ ፖሊሶችም እንግዲህ የተነሳውን ግርግር ለማረጋጋት የተለያዩ ርምጃዎችን እንደወሰዱ ሲነገር ነበርና የግጭቱ መነሻም እንደሰማሁት ከሆነ እኔ የግጭቱ መነሻ እንግዲህ አደባባዩ ላይ ያው ብዙ ቦታዎች ላይ የክርስትና እምነት የሚከተሉ ሰዎች ብዙ ጊዜ ጥምቀት በሚደርስበት ሰዓት አደባባዩን የተለያዩ ቦታዎች ላይ የክርስትናን እምነት የሚያሳዩ ነገሮችን ይሰቀላሉ። በዛ ምክንያት ኦሬዲ እዛ አካባቢ አደባባዩ ላይ የተለያዩ እንግዲህ መስቀልም ባንዲራዎችንም እናምን ሰቀለው ነበር ያል ነበርም ግጭቱን ያስነሳው ዋናው ግጭቱን ያስነሳው መስጊዱ አጥር ላይ ወይም ደግሞ መስጊዱ በቂብላው በኩል እኛ ደግሞ ሙስሊሞች ወደ ቂብላ ነው የምንቀጣጨው በዛ በኩል ላይ መስቀል ካልሰቀለ የሚልና የተለያዩ የሚለጠፉ ነገሮችን ካልለጠፈም በሚል በክርስትና እምነት ተከታይ ከሆኑ አንዳንድ ሰዎች የተነሳ ያለ መግባባት ነበር በዛ ሰዓት ላይ አይሆንም ይሆናል አይሆንም ይሆናል በሚለው ግጭቱ ተነሳ ያ ግጭት ከተነሳ በኋላ ደግሞ ወዲያውኑ ወደ መስጊዱ ድንጋይ የመወርወር ድርጊት እንደፈጸመ ነው ይህን የሰማሁት። ይህ ደግሞ በጣም በጣም አስነዋሪ ተግባር ነው። በጣም የተለያዩ ከፍተኛ የእምነት ግጭቶችን ሊያስነሳ የሚችል ተግባር። ስለዚህ እኛ ሙስሊሞች በሌሎች እምነት ተከታዮች ላይ የትኛውንም ነገር ፈጽመን አናውቅም። አልሐምዱሊላህ ረቢል ዓለሚን ትግላችንንም ስናደርግ የነበረ በዛኔ ሙስሊሙ ማህበረሰብ በጣም እየተጨቆነ በነበረበት ሰዓት እንኳን የተለያዩ ኡስታዞቻችን በተታሰሩበት ኮሚቴዎቻችን በተታሰሩበት ሰዓት እንኳን ይህንን ሰላማዊ የሆነ የእንግዲህ ሐሳባችንን ስንሰነዝር ተቃውሞም ሲነሳ የነበረበት ሰዓት በእንደዚህ አይነት መልኩ ነበር እንጂ በፍጹም የሌሎች እምነት ተከታዮችን የሚነካ እንዲሁም ደግሞ ሀገርን ለመበጥበጥ ወይም ደግሞ እርስ በርስ ሊያጋጩ የሚችሉ ነገሮችን አንዲትም ነገር የፈጸምነው ምክንያቱም ዲናችንም ሰለማያዝ ማለት የራሱን እምነት የሚወድ የሌላውን እምነት ያከብራል። ይህ ነገር በተከሰተበት ሰዓት የእምነት አባቶችም እዛው አካባቢ ሆነው እንግዲህ ወጣቶቹን ሰብስበው ለማረጋጋት የሞከሩት ድርጊቶች አሉ። ይህ በጣም የሚያስደስት ሆኖ ሳለ ግን ደግሞ በሌሎች አካባቢዎችም እነዚህ ድርጊቶች በድጋሚ ሊፈጸሙ በድጋሚ እንደዚህ አይነት ነገሮች ሊነሱ ስለሚችል ሙስሊሞች ይሄንን ነገር እንግዲህ በደም ዝግጁ ሆነን በሰላማዊ መንገድ ለመፍታት መሞከር አለብን። እንዲሁም ደግሞ የሌሎች እምነት ተከታዮች አብሶ ደግሞ ክርስቲያኖች ይሄንን የጥምቀት በዓል ለማክበር በመትንቀሳቀሱበት ሰዓት እምነቱን የሚወድ ሰው የሌላውን እምነት ያከብራልና አብሶ የሙስሊም እምነት ቦታዎች አካባቢ ላይ እነዚህ አይነት ድርጊቶችን ባትፈጽሙ ባትለጥፉ በጣም የተወደደ ነው። ምክንያቱም ሙስሊም የሰላም ዘብ ነው። እናንተ የቤተክርስቲያን እንግዲህ ቤተክርስቲያኑ አካባቢ እስልምናን የሚገልጹ ነገሮች ቢለጠፉ እናንተ ደስ እንደማይላችሁ እንዲሁም ደግሞ እምነቱን የሚነኩ ነገሮች ቢሰሩ ደስ እንደማይላችሁ እኛም ደግሞ ሙስሊሞች በእምነት ቤታችን አካባቢ ላይ እንደዚህ አይነት ድርጊቶች እንዲፈጸሙ በፍጹም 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 አንፈቅድም። እምነታችንም ስለሚያዘን ማለት ነው። ስለዚህ እናንተ እምነታችሁ እንዲከበርላችሁ የእምነት ቦታዎቻችሁ ተከብረው እንዲቆዩላችሁ የምትፈልጉ ከሆነ የኛንም ደግሞ እምነት አትንኩብን የሌሎችንም እምነት አንነካምና ሌላው እንዲሁም ደግሞ ከዚህ ከሳምንት በፊት የተከሰተ አንድ ክስተት ነበር እሱም
እንግዲህ በክርስትና እምነት ተከታዮች ዘንድ ትልቅ ቦታ ያለው መምህር ምህረት አብ የሚባለው እንግዲህ መምህር በፌስቡክ ድረገጹ ላይ የለጠፈው ነገር ነበር። ይህ ደግሞ በጣም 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 ከባድ የሆነና የእምነት የእስልምና እምነት ተከታዮችን እኔ እንደመናቅ ነው ሁላ መቆጥረው። ምክንያቱም እኛ የትኛውም እምነት ቦታዎች በሚሰጡበት ሰዓት ተቃውሞ አንስተን አናውቅም። አንዲትም ነገር መልስ ሰጥተን አናውቅም። እንደዚህ ለምን ሆነ እንዴ? ብዙ እኮ እንደው መስጊዶች እኮ የተሰጧቸው ቦታዎች ቢታዩ እኮ እንደው ተሰብስበው አንዱን ቤተክርስቲያን እንኳን አያክሉም ብዬ ነው የማስበው። ምክንያቱም ቤተክርስቲያኖች የያዟቸው ቦታዎች በጣም ሰፋፊና አንድ ክፍለ ከተማ የሚያክሉ ቦታዎች ናቸው። በእርግጠኛ በዚህ ነገር እንደው ለምን ለኛስ ለምን አንልም? ምክንያቱም እኛ አልሐምዱሊላህ ረቢል ዓለሚን እኛ ሙስሊሞች ምድር ሁሉ ለኛ ጧሃራ ናት። ምድር ሁሉ ለመስገጃ የተመቸች ናት። የትኛውን ቦታ ላይ መስገድ እንችላለን። ግን ደግሞ የእምነት ቦታዎቻችን የተሰጡን በስንት መከራ በስንት ትግል የተገኘን ባልተገቡ ቃላቶች እነዚህ ድርጊቶች ወይም ደግሞ ይህንን በስንት ትግል የተሰጠን ቦታ በስንት መከራ የተገኘን ቦታ አንድ አለችን የምንላትን እንደው እንደ አይን ብሌን ማለት ይቻላል የምናያትን ቦታ ለምን የእምነት ቦታዎች እኮ ርቀት ይፈልጋሉ ብለው ሀሳብ ለማንሳት መሞከራቸው በጣም የሚከብድ ነው። እስከ ዛሬ ለብዙ ዓመታት ራጉኤልና አንዋር እኮ ተቻችለው ነው ይኖሩት። አንቺም በሃይማኖትሽ እኔም በሃይማኖቴ እየተባባለን አልነበረ? እንዴት በአሁኑ ሰዓት ላይ ይህን ጥያቄ ለማስነሳት ተሞከረ? ስለዚህ ይህ የሌሎች እምነትን ያለማክበር ስሜት ነው ብዬ ነው የማስበው። ከአንድ መምህር ከአንድ ትልቅ መምህር ደግሞ የማይጠበቅ በጣም እንግዲህ ትልቅ ግጭቶችን ሊያስነሳ የሚችል ሀሳብ ነው። ወጣቶች ተነሱ፣ ተቃውሞ እናቀርባለን፣ ለመንግስት ሀይ የምንለው ነገር አለ። ይሄ በጣም ከባድ ነው። እንደዚህ አይነት ነገሮችን ማንሳት አልነበረብንም። ምክንያቱም እኛ ሙስሊሞች እንዲሁም ደግሞ የክርስትና እምነት ተከታዮች ተቻችለን ተጋግዘን አንተ ያለህን እኔ ያለኝን አንተ ተባብለን ነው ስንኖር የነበረው። በተሰጠን ነገር መቅናት የለባቸው። እንደውም እዛ አካባቢ የእምነት ቦታ መሰጠቱ ለእናንተም በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም የእምነት ቦታዎች ሰዎች የሚታነጹበት፣ ሰዎች ወደ መልካም ስነ ምግባር የሚጸድቁበት ቦታ እንጂ ሌሎች መጠጥ ቤቶች፣ ቁማር ቤቶች፣ ሺሻ ቤቶች፣ የተለያዩ ቤቶች አይደለም እዛ አካባቢ የተሰጡት። ስለዚህ እንደውም አምላክን ልታመሰግኑ ነው የሚገባው። ፊት ለፊት መሆኑ ደግሞ ይበልጥ ለንጽጽርም ለተለያዩ ጥያቄዎችን እንግዲህ እምነት አንዱ እምነት የሌላውን እምነት በማክበር መጠያየቅም እንዲሁም መወያየትም የሚችልባቸውን መንገዶች ለማስፋት የተመቹ ናቸው። ስለዚህ ይህ በጣም ይሄ ቅሬታ የሚያሰኝ ነገር አይደለም። ይህንን ነገር እንደዚህ ጸብ በሚያስነሳ መልኩ ቃላቶችን መሰንዘሩ ያልተገባ ነው። አብሶ ደግሞ ከትልቅ የእምነት አባት ከሚባል ሰው እንዲህ አይነት ድርጊቶችን መፈጸም በጣም ከባድ ነው። ለማንኛውም እንግዲህ እኛ ሙስሊሞች የሰላም ዘቦች ነን፣ ሰላም ወዳድ ነን፣ ፍቅር ሰጪ ነን፣ አዛኞች ነን። አንዳንዶች እንደሚያስቡን ገዳይ፣ ጨፍጫፊ ምናምን እንደሚሉት አይደለንም። ቢሆን ኖሮ እስከ ዛሬ ሀገር ሰላም አትሆንም ነበር። ምክንያቱም ሙስሊሙ በጣም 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 ብዙ በደሎች ደርሰውበት ችሎና ዝም ብሎ ብዙ ነገሮችን አሳልፏል። ስለዚህ እኛ ሙስሊሞች የዝነት እንደውም የመቻቻል እንደው ባለቤቶች ነን፣ እንደውም ባለንብረቶች ነን ብዬ ባወራ ምንም አላጋነንኩትም ብዬ ነው የማስበው። ለማንኛውም ውድ እንግዲህ ኢትዮጵያውያን እንደዚህ አይነት ነገሮችን የሚያስነሱ እንግዲህ ሀገር ለሀገር መረበሽ እንዲሁም ደግሞ ሀገርን ወደ ጸብ ወዳልሆነ ነገር የሚመሩ ሰዎችን እናንተም ተዉ ልትሉ ይገባል። የትኛውም እምነት ተከታይ ሁኑ እውነትን ፍትህን እንግዲህ መደገፍ አለባችሁ ብዬ ነው የማስበው። ለማንኛውም እንግዲህ በዓላችሁም በሰላም የሚያልፍበትን መንገድ እናንተም እኛም የሰላም ዘብ ሆነን መቆም አለብን ብዬ አስባለሁ። ይህ ነበረ ቆይታዬ ውዶቼ። እንግዲህ ቪዲዮውን ከወደዳችሁት ላይክ፣ ሼር እያደረጋችሁ ብዙዎች ዘንድ እንዲደርስ አድርጉ። አብሬያችሁ የቆየሁት ወንድማችሁ ቶፊቅ ዩሱፍ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።